እንደምን አመሻችሁ ዜና እናሰማለን። ኢትዮጵያን እናድን የሚለውን የመንግስት ጥሪ ተከትሎ አንዳንድ ታዋቂ ግለሰቦችና አርቲስቶች ዘመቻውን መቀላቀላቸውን ቀጥለዋል። ሰላም የተከበራችሁ ተመልካቾቻችን እንደምን ቆያችሁ እንደምን ሰነበታችሁ እንደምን ዋላችሁ እንደምን አመሻችሁ እንደምን አደራችሁ እንደምን እየሰነበታችሁ እርግጥ ነው በየትኛውም ዓለም ላይ ለውጥ ሲመጣ መስዋዕት ይከፈላል። ግን በዚህ ደረጃ ሰው እንደበግ እየታረደ ለምን መስዋዕት ነው? ጋረገ በቃ አንተ ምን ልደርሱ እንደዚህ ያረጋው እንደዚህ ትላልት ነው ያለው ይሄ ነገር ያለው እደት ቆሻሻ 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 ነገሩን ተረቃጥቅምና ይዘት መጣና ታለቅሳለ አልክስ። ከወደ አደጋ ያመጣ ይመስላል እና ከምንም በላይ ኢትዮጵያዊነትን ማደር ፍቅር ያሸንፋል። ውሻ በጣም ፍቅር ውሻ በጣም ፍቅር ነው በጣም ወዳለው ውሻ። ሶስት አመት ሊወለድ ሳይታቀድ በፊት ይሄ ልጅ ንባብ ጀምሯል። ምን እንበላ አንተ ዱቄታ